ደስተኛ ህይወት ለመኖር 11 ሳይንሳዊ ዘዴዎች። በአሁኑ ጊዜ እንዴት ደስተኛ መሆን እንደሚቻል መጽሐፎችን የማይሞላይ መጽሐፍት መደብር የለም። ነገር ግን እነዚህ ብዙን ጊዜ ረጃጅምና የሚደጋገሙ ናቸው። ስለዚህ ንቁ አምሮ ዛሬ በየቀኑ ደስተኛ ለመሆን ከእለት ተእለት ኑሯችን ጋር በቀላሉ ይዋሃዱ የሚችሉ 11 ቀላልና በሳይንስ የተረጋገጡ ዘዴዎችን እነሆ ይላቸዋል። በቅድሚያ ግን አዳዲሶች ሰብስክራይብ ማድረጋችሁን እንዳትዘነጉ። 1. ሳቅ። በማዮ ክሊኒክ የተደረገ ጥናት እንደሚያሳየው ፈገግታና ሳቅ ጭንቀትን ይቀንሳል። አውንታዊ ተጽዕኖች ለአጭር ጊዜ ማለትም ሳቅ ስሜቶን ያሳድጋል፣ ውጥረትን ይቀንሳል እና ለረጅም ጊዜ የሰውነት የበሽታ የመከላከል ስርዓትን ያጠናክራል። ትልቅ ፈገግታ ወይም ሳቅ ለደስተኛና ጤናማ ህይወት እጅግ በጣም ጠቃሚ ነው። ይሞክሩት። 2. የሚያዝናና ሙዚቃ። ሁልጊዜ በሰማነው ቁጥር ደስ የሚያሰኝ ሙዚቃ ወይም መዝሙር አለን። በቅርብ ጊዜ በሚዙሪ ዩኒቨርሲቲ በተደረገ ጥናት ተሳታፊዎች ጥሩ ሙዚቃን በማዳመጥ ስሜታቸውን ማሻሻል መቻላቸውንና አልፎ ተርፎም በሁለት ሳምንታት ጊዜ ውስጥ አጠቃላይ ደስታቸውን ከፍ ማድረግ እንደሚችሉ አረጋግጧል። 3. የአካል ብቃት እንቅስቃሴ። የአካል እንቅስቃሴ መስራት ካልወደዱ ይህ ምናልባት ለርሶ ላይሆን ይችላል። ነገር ግን አሁንም በፔን ስቴት ዩኒቨርሲቲ የተደረገ ጥናት እንደሚያሳየው በሚጨነቁበት ጊዜ በማንኛውም መልኩ አካላዊ እንቅስቃሴ ለማድረግ መሞከር አለብዎት። የአካል ብቃት እንቅስቃሴ በመናደርግበት ጊዜ ሰውነት ኢንዶርፊንን ይለቃል። ይህ በሰውነታችን ውስጥ ህመምን የማስታገስና ጥሩ ስሜት እንዲሰማን የሚያደርግ ሆርሞን ሲሆን ይህ ሆርሞን ከፍ ያለ የደስታ ስሜት እንዲሰማን ያደርጋል። 4. የቤት እንስሳ። የቤት እንስሳን ለማግኘት ምክንያት እየፈለግን ከሆነ ከዚህ በታች እንመልከት። የሚያሚ ዩኒቨርሲቲ ተመራማሪዎች ከቤት እንስሳት ጋር ጊዜ ማሳለፍ ስሜታዊ ደህንነትንና ደስታን በእጅጉ እንደሚጨምር አረጋግጠዋል። በዛ ላይም የቤት እንስሳት ለባለቤቶቻቸው ታላቅ የስሜት ድጋፍ ምንጭ ሊሆኑ ይችላሉ። ስለዚህ ላለማግኘት ምንም ምክንያት ወይም ሰበብ አያስፈልግም። 5. በጎ ፈቃደኝነት። ሌሎችን በመርዳት ጥሩ ስሜት እንዲሰማቸው ብቻ ሳይሆን ራሳችንንም ደስተኛ ያደርጋል። በኤክስተር ሕክምና ትምህርት ቤት የተደረገ ሰፊ ጥናት በጎ ፈቃደኝነትና ሌሎችን መርዳት ለደህንነት መጨመር ድብርት እንዲቀንስ አልፎም ተርፎም የመሞት እድላችንን እንደሚቀንስ አረጋግጧል። 6. ማሰላሰል ወይም ሜዲቴሽን። እስካሁን ማሰላሰል ወይም ሜዲቴሽን ለአጠቃላይ ደህንነት ጥሩ እንደሆነ ሰምታችኋል ብዬ አስባለሁ። ደስታንና ጤናን ከፍ ለማድረግ ማሰላሰል ጥሩ መሆኑን የሚያሳዩ ብዙ ጥናቶች አሉ። በዩሲኤልኤ የተደረገ ጥናትም ሜዲቴሽን የአንጎልን የማሰብ መጠን እንደሚያሳድግ፣ የእድሜ መጠን ሲጨምር ወይም ስናረጅ የአንጎል ሴሎች እንዳይሞቱ እንደሚከላከል፣ በጥልቀት እንዲያተኩሩና ጭንቀትን በተሻለ ሁኔታ እንዲቋቋሙ ያደርጋል። 7. አስደሳች ትዝታዎችን ማሰብ። በሳውዛምፕተን ዩኒቨርሲቲ የተደረገ ጥናት እንደሚያሳየው ያለፈውን አስደሳች ትዝታ ብቻ በማሰብ የደስታ ደረጃ ማጠናከርና ስለ ወደፊቱ ጊዜ የበለጠ ብሩህ ተስፋ ማድረግ እንችላለን። 8. በፓርክ ውስጥ መጓዝ። በኤድንበርግ ዩኒቨርሲቲ የተደረገ ጥናት እንደሚያመለክተው ከከተማ እይታ ይልቅ በተፈጥሮ ከተከበብን የበለጠ ምቾት ይሰማናል። በጥናቱም ውስጥ ተሳታፊዎች በመጀመሪያ ጩኸት በተሞላበት መንገድ ላይ እና ከዚያም ጸጥ ባለ መናፈሻ ውስጥ መሄድ ነበረባቸው። ውጤቶቹ በግልጽ የሚያሳዩት የአእምሯቸው ሞገዶች በፓርኩ ውስጥ ዘና ያሉ ሲሆኑ፣ ጫጫታ ያለበት አካባቢ ግን የጭንቀት ደረጃቸውን ከፍ እንዲል አድርጎታል። 9. በቂ እረፍት መውሰድ። ከዕለት ተዕለት ሥራ ራስን ማራቅ ወይም የእረፍት ጊዜ ብቻ ሳይሆን በኔዘርላንድ በሚገኘው ኤንኤችቲቪ ብሬዳ አፕላይድ ሳይንስ ዩኒቨርሲቲ የተደረገ ጥናት እረፍትን መጠበቅ ብቻ በስሜት ላይ ምን እንደሚያመጣ ፈትሸዋል። በውጤቱም መሰረት የሚመጣውን እረፍት ብቻ በማሰብና በመጠባበቅ አጠቃላይ የደስታን ስሜት ይጨምራል። ይህ ውጤት ለእረፍት ከመነሳታችን 8 ሳምንታት በፊት ሊከሰት ይችላል። 10. በቂ እንቅልፍ መተኛት። ሁላችንም እንደምናውቀው እንቅልፍ በጣም ጠቃሚ ነው።
የፔንሲልቬኒያ ዩኒቨርሲቲ የስነ ልቦና ባለሙያ የሆኑት ዴቪድ ዴንግስ ያደረጉት ሙከራ እንደሚያሳየው በቂ እንቅልፍ የሚያገኙ ሰዎች በቂ እንቅልፍ ከማያገኙት ጓዶቻቸው የበለጠ ደስተኛ ናቸው። ስለዚህ መብራቱን ከማጥፋታችንና ወደ ሌላ ቀን ከመምራታችን በፊት ስልካችንን እናጥፋ። ጥሩ መጻፍ እናንብብ። ወደ አልጋችን እንሂድና ጥሩ እንቅልፍ እንተኛ። 11 ወደ ስራ ቦታ መቅረብ። ወደ ስራ ቦታ መቅረብ ከቤት እስከ ስራ ያለን ርቀት በምንችለው ሁሉ ለማቅረብ መሞከር ነው። ዋናው ነገር በሁለቱ መካከለ መጓዝ ከመጠን በላይ ጊዜ አናጥፋ። በሲዩዲን በሚገኘው በኡሜ ዩኒቨርሲቲ ተደረገ ጥናት እንደሚያሳየው መጓጓዣ ለጤና ለስነ ልቦና ደህንነትና ለደስታ አሉታዊ ውጤት አለው። ወደ ስራ ረጅም ጊዜ ጉዞ ጉልበትን ያሟጥጣል። ወደ ብቸኝነትና የመንፈስ ጭንቀት ሊያመራ ይችላል። አልፎም ተርፎም በምንፈጥረው ማንኛውም ጉንኝነቶች ላይ ጫና ይፈጥራል። የዛሬ ቪዲዮአችን እስካሁን ነበር። እስከ ፍጻሜው ስለተከታተላችሁን እጅግ አድርገን እያመሰገነን ያላችሁን አስተባባሪያት ኮሜንት ላይ አስፍሩልን። ቪዲዮአችንን ከወደዱት ላይክ ሼር ያድርጉት። በቀጣይ ቪዲዮ እስከምንገናኝ በእያላችሁበት የዓለም ዳርቻ ሰላምና ጤና ይብዛላችሁ።